ايش انت دناك دكتور؟ سلام عليكم. እንዴት ነው ዶክተር? ሰላም ነው? ፒስ ነው? ዶ ስራ ምናምን? እንዴ እንዴ ባከሩ ሰላም ብሎ እንጂ ምን ሆናል? እንዴ የማንን ይወት ቁማራ ሲዘን ተስማላ ነው? ይቅርታ ዶክተር፣ አሁን ዘግይቶ የደረሰን የሰላምታ ማስተካከያ አለ። አልገባኝም። እንዴ ቀስ በላ ልንነግራ እንዴ? እንዴ እሺ ዶክተርዬ፣ ዶክተርዬ አንተ ምን ሆነሃል ዛሬ? ሪይይይ ማለት ዴ ዶክተር አትሎም? እሺ በድጋሚ ዶክተር ይቅርታ እየጠየቅን ከኔና ካቱ አይሉ የከበረ ሰላምታችን እንዲደርስዎ ከአጥናፍ አጥናፍ በሰላም በደስታ በብልጽግና አሁን ይሄ ስልከት ነው ሰላምታ ነው ይሄ ምን ዶክተር የዛሬ ልጆች እኮ ህገወጦች እኮ ናቸው ምንም ስነ ምግባር የሌላቸው እኮ ናቸው በእውነት ኢትዮጵያዊ ስነ ስርዓትና ባህል ይኑርህ ብዬ እየተቆጣሁት ነው ኧረ ችግር የለውም ችግር አለው እንደሱ አትበል ችግር አለው ምክንያቱም ኢትዮጵያዊ ስነ ስርዓት ማክበር ይሄ ባህላችን ከትውልድ ወደ ትውልድ መሸጋገር አለበት። ይሄን ደግሞ ማስተማር ያለብን እኛ ነን። ያው እሺ፣ አሁን ቁጭ በሉ። እሺ እንዲ አንተ ተቅደርድር እንጂ ስነ ስርዓት ይኑር እኮ አባት ቤት አይደለም እንደ ፌንጣ ዘለ ምትቀምጥበት። እንቆማለን ዶክተር። ልታከሙ አይደለ እንዲህ መጣችሁት? አረ ምን እሳቸው እሳቸው ምን ባለቤቱ እዚህ ቁሜ የሆዴን በሆዴ ይዤ አንተ አውጥተህ ልትዘረግፈው ለተፈጠረው የቴክኒክ መቆራረጥ ችግር ይቅርታ ጠይቃለሁ ዶክተር። ጉዳዩን በባለ ታሪኩ አንደበት ይከታተሉ። እንትን ነው እንትን አለ አይደለ? ይሄ እንትን እኮ ነው። ምንድን ነው? ኧረ ተንፈሱ እንዴ! ምንድን ነው? ዶክተር እኮ ዘስፔንስ የመድረክ ድራማ እየሰራንለት አስመሰሉት። ምን ሰራለትስ? ምን ችግር አለው? ይሄ አእምሮ በስራ ብዛት የተወጠረው ዶክተር እኛ ድራማ ብንሰራለት ስራው ያለ ስህተት እንዲሰራው እኮ እንረዳዋለን። እንደዛ ነው ጀምሮ እንግዲህ አክሽን። ዛሬ ከሽኝ ከሽኝ እንዳልተስ መስራት ይኖረ። እሺ አሁን ተቀመጡ። ንቀመጥ እንጂ እንዴ! ዶክተር እኮ ልጆትን ለልጃችን ብለን እኮ ሽምግልና ልንጠይቀው የመጣን አስመሰሉት።